ኢየሱስ ክርስቶስ በመስቀል ተሰቅሎ ለሰው ልጆች ኃጢያት ዕዳ የከፈለው ለሰው ልጆች ያለውን ፍቅር ለመግለጽ በመሆኑ በዘርና በሃይማኖት አንከፋፈል በፍቅር አብረን በመኖር የክርስቶስን አርያነት ልንከተል ይገባል ሲሉ የሃይማኖት አባቶች ተናገሩ። በዓሉን እርስ በርስ በመደጋገፍና በመረዳዳት ማሳለፍ ይገባል ሲሉም የሃይማኖት አባቶች ጥሪ አቅርበዋል። አሊ መር ዝርዝራለው። سجلت يسوع كريستوس بمسك الله تسكلو لسولجوج يهاتيات داي كفلبت فكرون يغلصبت يسولجوجم بزر حاتيات ويم كورنيت ينوربت ينبرو يچل ما هيوت ياكتمبت فصوم دهنت ياغنيوبت ديابلوسم بنفاس اوتار يتاسربتنا سلطانو يتشاربت بانزارو دغمو تاسرو ينبرو ادم يتفتابتنا ودي جنت يتملسبت كموت ودي هيوت يمتابت تالاقن مهونن يدبولو هاغر سبكت سراسكياج ليقا معمران برهان مسكلو ناتونا يدسي كاتوليك كيدان مهرت بيت كريستيان قومو ስና የገዳሙ ሐላፊ አባ ማቴዎስ ፊሊፖስ ይናገራሉ። እሱ ሰማይና ምድርን የፈጠረ አምላክ ነው። ሁሉ የሚገዛለት ነው። ነገር ግን አዳምን ለማዳን ራሱን ዝቅ አድርጎ ነው የመጣው። እዛው ሆኖ ማዳን ይችል ነበር በቃሉ። ነገር ግን ሰይጣን በመጣበት መንገድ በስጋ ከይሲ ተሰውሮ ያዳምን እንዳሳተው ሁሉ እሱ ደግሞ የሰውን ስጋ ለብሶ በድንግል ማርያም ከስጋዋ ስጋ ከነፍስ ነፍስ ነስቶ አዳምን ለማዳን የመጣበት ግዜ ነው። በመስቀል ላይ ሁሉ ያስወገደው ችግር የሰውን ችግር ነው። አዳምና ልጆቹ በሲኦል ውስጥ ይኖሩ ነበር። ከሞት ወደ ህይወት አሸጋግሯቸዋል። ከሲኦል ወደ ገነት አሸጋግሯቸዋል። ክርስቶስ በመስቀል ላይ ተቸነከረ። ምን አስገደደው ብለን ብንል ፍቅር ነው። ሌላ እንትን የለውም። አዳምና ሔዋን ያጠፉት ጥፋት ለሰው ዘር ሁሉ ምክንያት ሆነ። ለሞት ምክንያት የሆነውን እንግዲህ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለምን እጅግ ስለወደደ አንድ ያ ልጅ ወደ ዓለም ላከ። ይህ ደግሞ ፍቅርን ነው የሚያመለክተው። ስቅለቱ አራቱንም አቅጣጫ ክርስቶስ መስቀል ላይ ሲቸነከር ከቀኝም ከግራም ያለው ሁሉ በዛ መዳንን እንዲያገኝ ብሎ ያደረገው ምስጢር ነው ማለት ነው። ኢየሱስ ክርስቶስ በመስቀል ተሰቅሎ የሰውን ኃጢያት ዕዳ የከፈለው ለሰው ልጆች ያለውን ፍቅር ለመግለጽ በመሆኑ በዘርና ሃይማኖት ሳንከፋፈል በፍቅር አብረን በመኖር የኢየሱስ ክርስቶስን አርአያነት ልንከተል ይገባል ብለዋል አባ ማቴዎስ ፊሊፖስና ሊቀ ማእምራን ብርሃነ ሕይወት ወነቱ። ሰው ሁሉ እንዲደማመጥ አብሮ በሰላምና በፍቅር እንዲኖር አንዱ ላንዱ እንዲታዘዝ የትትና ሰዎች የፍቅር ሰዎች የሰላም ሰዎች የመተዛዘን እሱ ስላዘነልን መጥቶ የተሰቀለው በመስቀል ላይ የዋለው እንጂ ምንም በደል ኑሮበት አይደለም። ጲላጦስ መስከረው አራሱ የራሳቸው ገዢ ነው ጲላጦስ በአደባባይ ወጥቶ ምንም በደል አላገኘሁበት ምን ላድርገው ነው ያላቸው። ምንም ሳይቸግረው ነው መጥቶ ዝቅ ብሎ እግር ያጠበው በዚህ ምድር ላይ መከራ የተቀበለው እየቻለ ማድረግ እየቻለ። ስለዚህ የሰው ልጅ በቃ በዚህ ዓለም ላይ ሲኖር ከሱ እንዲማር ነው ይሄን ሁሉ ያደረገው። ይህ የክርስቶስ ተከታይ የሆነ ክርስቶስ የኖረውን ክርስቶስ ያሳየውን ፍቅር ለባልንጀራ ካላሳየ ምኑን ነው ታዲያ ፍቅር ብለን ወይም ክርስቲያን ነው ብለን የምንጠራው? ስለዚህ በዚህን ጊዜ ሰዎች ለየተኛ ብሔር ነው ክርስቶስ የሞተ ብሎ ቢጠይቁ ለኔ ብሔር ነው የሚል ሰው ዛሬ ሊነሳ ነው ማለት ነው። ክርስቶስ ብሔር የለውም፣ ብሔር የለውም። ምናልባትም በባህል ከአይሁድ እምነት ቢወለድም ከማርያም ቢሆንም ግን የእግዚአብሔር ልጅ እግዚአብሔር ቋንቋ የለውም፣ ብሔር የለውም። የእግዚአብሔር ቋንቋና ብሔር ፍቅር ብቻ። ፈጣሪ አብዝቶ እንዲያዝንልን የሰው ልጆች አዛኝና ሩህሩህ ልንሆን ይገባል የሚሉት የሃይማኖት አባቶቹ ከስቅለቱ በኋላ የምንደሰትበት የትንሣኤ ወይም የፋሲካ በዓልን ስናከብር በተለያዩ ምክንያቶች ከቤት ንብረታቸው ርቀው በመጠለያ ጣቢያ የሚገኙትን ወገኖች በማሰብና የተቸገሩትንም በመርዳት ሊሆን እንደሚገባም ገልጸዋል። ጌታችንና መድኃኒታችን ኢየሱስ ክርስቶስ የሚወደው ታላቁ ስራ እርስ በርስ መረዳዳት ነው። አንዱ ማለት የቸገራቸው ሰዎች አሉ፣ ሊለምኑ ያፈሩ፣ በየጓዳው የተደበቁ እግዚአብሔር የሚያውቃቸው እኛም በሰውኛ የምናውቃቸው ሰዎች እግዚአብሔር የሚያውቃቸው። ስለዚህ እነሱን ረዳን ማለት እሱን ረዳን ነው። በወንጌል እንደተናገረው ከተናናሾቹ ለአንዱ ያደረጋችሁ ለኔ ያደረጋችሁ። ፋሲካ ማለት ሰውን ረርተህ ሌላውም አንተ ስትደሰት ሌላውም እንዲደሰት ካደረክ ነው ላንተ ትልቁ ፋሲካ። እና ይሄን እንድናደርግ ሁላችንም እንድናስብበት ነው። የቸገራቸውን ምንም የሌላቸውን ያጡትን የነጡትን አይዟችሁ ብለን ፋሲካውን ስናከብር እግዚአብሔር ይደሰታል። የሚቸገሩትን ተፈናቅሎ ያሉትን ከቤት ንብረታቸው የተለዩትን እነዚህን ሰዎችን እንደሚእመንም እንደ ቤተክርስቲያናችን እንዲጠይቁ እነዚህን ነገሮችን እያደረገን የበለጠ የእግዚአብሔር ሰው ነው የሚያስብል መንፈሳዊ ሰው ነው የሚያስብል ማንነት መንፈሳዊነት እንዲኖርም ጭምር ነው የምናደርገው።